ልክ የተሰፋ ልብስ መልበስ ልብስ አገልግሎቱ በብዙ አይነት ሊገለጽ ይችላል ከነዚህም ዋናው ራቁትነትን በመሸፈን የሚሰጠው አገልግሎት ከፍተኛ ነው አንዳንድ ልብስ ደግሞ ብርድ ይከላከላል ልብስ የቀን የሌሊት የሥራ ወዘተ ተብሎ ሊመደብ ይችላል በውስጥና ከላይ የሚለበሱ ልብሶችም አሉ ልብስ በአግባቡ ካልተያዘ ይጎሳቆላል አንዳንድ ሰዎች ለልብሳቸው ደህንነት ትኩረት ካለመስጠታቸው የተነሳ የተቀደደ የቆሸሸና የተጨማደደ ልብስ ይለብሳሉ የልብስ ችግር ያለበት ሰው ከሌላ ሰው በውሰት ወስዶ ተጠቅሞ ይመልሳል አሁን ደግሞ በኪራይ ተወስዶም ሲጠቀሙበት ይስተዋላል ልብስ ወደ ሰዎች ሊገባ የሚችለው የተሰፋውን በመግዛት በማሰፋትና በስጦታ ሊሆን ይችላል ከላይ በተለያየ መልክ ወደ ግለሰቡ የገባ ልብስ ከተጠቃሚው ጋር በሰውነቱ ልክ የተሰፋ ከሆነ ጥሩ ነው አንዳንድ ልብስ መልኩ ያማረ እንኳን ቢሆን በልክ ካልተሰፋ ሊጠባ ወይም ሊሰፋው ይችላል ይህን በሆነ ጊዜ ለባሹ ደስተኛ ሊሆን አይችልም ስለ ልብስ አገልግሎት የልብስን ጥቅም በልብስና አለባበስ ላይ ጥናት ላደረጉን ባለሙያዎች ልተውና ላነሳ ወደ ፈለኩበት ሐሳብ ልግባ የሰው ልጅ ሲፈጠር በሰውነቱ ሰው ቢባልም በቢሊዮኖች የሚቆጠሩ ሰዎች ስሪትነታቸው ይለያያል አንዱ ካንዱ ጋር ሊቀራረብ ይችላል እንደሆነ እንጂ 100% አንድ አይሆንም በአስተሳሰብና በአመለካከት ይለያያል ሌላው ቀርቶ በምግብ ፍላጎትና ምርጫም እንደዚሁ እግዚአብሔር ሰውን ሲፈጠር በተለያየ ክህሎትና ስጦታ ጭምር ነው የሰራው ምክንያቱም ሰው የተለየ ክህሎትና ስጦታን በማዋጣት አንድ ላይ ቢያደርግ ውጤቱ ያማረ እንደሆነ ያውቃልና ይሆኖ ሳለ ሰው በተሰጠው ጸጋና ስጦታ መመላለስ ሲገባው እንደሌላ ሰው እንደገሌ ልሁን ይላል ይህ ማለት ደግሞ ከላይ ስለ ልብሱ እንደተነሳው የራሱን ልብስ ለብሶ መመላለስ ሲገባው በሌላ ሰው ልብስ ችግር ውስጥ ገብቶ ይገኛል ልብሱ ሰፍቶ እየተጎተተ ነው ወይንም ጠቦት ተጨናንቋል ሰው ያልተሰጠውን ሊሆን ሲሞክር ፍሬያማ አይሆንም ከበሮ በሰው እጅ እንዲሉ ሆኖበት እንደውም ያስተላብታል ወፍ በሰማይ እንዲበር አሳም በባህር እንዲዋኝና ተንቀሳቃሽም በየብስ እንዲር መሰመስ ተደርጎ መፈጠሩ ጥበብ ያለበት ማስተማሪያ አይደለም እንዴ የራስ ያለሆነ ሁሉ አርቲፊሻል ሲሆን ከእግዚአብሔር ዘንድ ተሰጥቶ ለተቀበለው ግን በረከት ሆኖ ይገለጣል አንድ ምሳሌ ልጥቀስላችሁ አንድ መኖሪያ ቤት ሲሰራ የቤቱን ባለቤት መሐንዲሱ በተስማሙበት ዲዛይን ቤቱ ከተሰራ በኋላ ባለቤቶቹ በቤቱ መኖር ጀመሩ ከተወሰነ አመት በኋላ ግን የቤቱ ባለቤት ካለበት ችግር የተነሳ ማከራይ ተፈልገና ለአንድ ጤና ባለሙያ አከራየው ይህም የተከራየው ግለሰብ የተከራየውን ቤት ክሊኒክ ከፍቶ መስራት ጀመረ ይሁን እንጂ የቤቱ ዲዛይን ሲሰራ የተሰራው ለመኖሪያነት እንጂ ለክሊኒክነት ስላልሆነ በክሊኒክ አገልግሎት ስራ ሂደት ላይ ችግር ፈጠረ የሳሎኑ የመኝታ ክፍሎቹ የሻወር ቤቱ የቃ ክፍሉና መጸዳጃ ቤቱ በአጠቃላይ የቤቱ አቀማመጥ ከክሊኒክ አገልግሎት ጋር ፈጽሞ ሊሆንለት አልቻለምና በኋላም ተከራዩ ብዙ ጊዜም ሳይሰራ ቤቱ ለቆ ሄደ እንግዲህ ሁኔታ ምንድነው የሚያሳየን ብለን ብናስብ እያንዳንዱ ሰው በውስጡ ያለውን የጸጋ ስጦታ በምን አገልግሎት ቢሰማራ የተሳካምና ፍሬያማ አገልግሎት በመስጠት ለእግዚአብሔር ለሰውና ለራሴም ጠቃሚ ሆናለሁ ብሎ ማሰብ እንዳለበት ያስተምረናል የማስተዳደር ስጦታ ያለው ሰው ተነስቼ ልስበክ ቢልና ለህክምና ወቀት ያለው ሰው ያለ ስጦታው የሂሳብ ባለሙያ ልሁን እንደማለት ነው ልክ መኖሪያ ቤት ለክሊኒካል አገልግሎት እንዳልተመቸው ሁሉ በዘመናችንም አንዳንድ አገልጋዮች የተሰጣቸውን ጸጋ በአግባቡ ካለመረዳት የተነሳ ያልተገባ ልብስ እየለበሱ ይታያሉ በህክምና ተቋም ሐኪም ለበሽተኛው ተገቢ የሆነውን ምርመራ ካደረገ በኋላ ከምርመራ ውጤቱ በመነሳት ተገቢውን መድኃኒት ያዛል የችሎታውን ያክል ያክማል እንጂ ከአቅሙ በላይ በሆነ ነገር ውስጥ ገብቶ ችሎታዬንና እውቀቴን ያሳንስብኛል ብሎ በግምት ያልተገባ ልምምድ ውስጥ አይገባም በሽታው ላይ ያለኝ እውቀት ከዚህ በላይ አይፈቅድም ብሎ ሪፈር ይጽፋል ገና ያኔ በሙያው ሲመረቅ ለገባው ቃል ኪዳን ታማኝነቱን ይገልጻል እንጂ በሰው ጤንነት ላይ የድፍረት እርምጃ አይወስድም ይህ የሐኪሙ ጥበብ ድንቅ ማስተማሪያ ሆኖ እያለ አንዳንድ አገልጋዮች ግን የፈውስ ጸጋ ስጦታለኝ በሚል ሰበብ ያልተሰጣቸውን ስጋዊ ልምምድ ሲያደርጉ ይገኛሉ የራስ ያልሆነን ልብስ መልበስ ማለት ይሄ ነው እግዚአብሔር በሰጠው መክሊት ነግዳ አትርፍ ነው እንጂ አለ እኔ ለማስደሰት ከአቅም በላይ የሆነ ሩጫ ሩጥልኝ አላለም ስለዚህ የተፈጠርንበትን ሆነን እንገኝ በጎ በጎውን ግን እንያዘው እናሳድገው እኔ በዚሁ አበቃው ይህንን ጽሑፌ ላከልን ተስፋዬ ቲሮሮ ደብረዘይት መሃል ከተማ ቃለ ሕይወት ቤተክርስቲያን የሚገኝ ወንድማችን ነው እናመሰግናለን